ተመልሰናል አድማጮቻችን። ኢትዮጵያ ሊንክ ነው ያደመጣችሁ የምትገኙት። ወደ ውስጣዊ ወሬዎቻችን ደግሞ አልፈናል። እግዛቸው መጥቷን እንኳን ደህና መጣ። እንደምናመሸህ እንኳን ደህና ቆየኝ። እንደምናመሻችሁ አድማጮቻችን። በጣም ጥሩ። አንጋፋ ሙዚቀኛ የተለየ ሽልማት ለመቀበል ወደ አገር ቤት ተመለሰ ብላል። ማን ነው አርቲስቱ? የሚሸለመውስ ምንድነው? ከዚህ እንጀምራለን። በድምጻዊ አብርሃም ሻለ የሰሞኑ አወዛጋቢ ጉዳይ ዙሪያም የምትለን ነገር ይኖራል። የፍሬም ታምሩ ዛሬ ምሽት የሙዚቃ ኮንሰርት ያቀረበ ነው። ለዚህ ኮንሰርት ደግሞ ምን ያህል ተከፈለው እሱንም እንሰማለን። ስለዚህ ከመጀመሪያው ወሬ ነው የምንነሳው። ወደ ወሬው እንለፍ። ግዛቸው አንጋፋው ሙዚቀኛ የተለየ ሽልማት ለመቀበል ወደ አገር ቤት ተመልሷል። ትክክል። ሰላም ስዩም ነው ወደ አገር ቤት የተመለሰው ለሽልማት ሲባል። የፊታችን ረቡዕ ግንቦት 17 ቀን 2014 ዓመተ ምህረት ለዛ ሽልማት በሂልተን ሆቴል ይደረጋል። ዘንድሮ ለ10ኛና ለ11ኛ ጊዜ 10ኛውንም 11ኛውንም በጥምረት አንድ ላይ በኮሮና ምክንያት ነው የሚደረገው። በኮሮና ምክንያት ተራዝሞ ነበረ። ትክክል ነው። የዚህ ሽልማት ላይ በተለያዩ ዘርፎች እንደ ሁልጊዜ ሁሉ የመጨረሻዎቹ እጩ ታውቀው የፊታችን ረቡዕ ዋናዎቹ ተሸላሚዎች ይለያሉ። ለዛ ሽልማት በዘንድሮ የህይወት ዘመን ተሸላሚ የሮሃ ባንድ መስራች እና ሊድ ጊታር ተጫዋች የታሪክ ምሁሩ ሰላም ስዩምን ይሸልማል። ሰላም ስዩም ለዚህ ሽልማት ሲባልም ከአሜሪካን ሀገር አዘጋጆቹ እንዳስመጡት ለማወቅ ችለናል። ረቡዕ በሽልማት ላይም የክብር ተሸላሚ ሆኖ ለዛን ሽልማት ይቀበላል። ለዚህ ሽልማት ተብሎ ሰላም ስዩም ወደ ሀገር ቤት ይምጣ እንጂ እግረ መንገዱን ዛሬ ማምሻውን እየተደረገ ያለውን የፍሬም ታምሩን ሙዚቃ በሊድ ጊታር መሳሪያ ተጫዋችነት ያጅባል። ሰላም ስዩም ረዥም ጊዜውን እና ኑሮውን አገር አሜሪካ ነበር ያደረገው። የአሜሪካን ሲኖር ከተወዳጁ የሙዚቃ አቀናባሪ፣ የግጥም ደራሲ፣ የዜማ ደራሲ ኤልያስ መልካ ጋር የመገናኘት አጋጣሚ አልነበራቸውም በአካል። ስለዚህ ኤልያስ ህይወቱ ካለፈ በኋላ ሰላም ስዩም ባለፈው ሳምንት ወደ አዲስ አበባ ሲመጣ በመጀመሪያ ያቀናው ወደ ኤልያስ መልካ መካነ መቃብር ስፍራ ነበር። በዛም ተገኝቶ የአበባ ጉንጉን አስቀምጧል። የዚህ የለዛ ሽልማት ላይ ኤልያስን ካነሳን አይቀር በዛው የለዛ ሽልማት ላይ የአዲስ ሙዚቀኛ ስያሜ በኤልያስ መልካ ስም ተሰይሟል። ኤልያስ ሽልማቱ የኤልያስ መልካ ሽልማት ነው የሚባለው። እንደሚታወቀው ኤልያስ አዳዲስ ሙዚቀኞችን የሚያወጣ አዳዲስ ሙዚቀኞችን በማቀናበር አብሮ በማገዝ የሚፈጥር የሚታወቅም ነው። ለዛም ሲባል ይህ እንደተደረገ ለማወቅ ችለናል። ከአንድ ሺህ በላይ ታዳሚዎች በሚገኙበት የረቡዕ የለዛ ሽልማት ላይ ኤልያስ መልካ ምስሉ ያለበት ቲሸርት ተቀምጦ ወንበር ላይ እሱን በማሰብ እና እሱ እንዳለ በማድረግም እንደሚደረግ ታውቋል። ስለዚህ ከረዥም ጊዜ ሀገር አሜሪካ ቆይታ በኋላ ለዛ የረዥም ጊዜ የህይወት ዘመን ተሸላሚን ሽልማት ለመቀበል አዘጋጆቹ ሰላም ስዩምን አስመጥተውታል። ረቡዕ ይህን ሽልማት ይወስዳል ተብሎ ፕሮግራም ተይዞለ ኢትዮፒካሊንክ። እሺ አድማጮቻችን፣ የኢትዮፒካሊንክ የኢትዮጵያ ምሽት ፕሮግራማችን እንደቀጠለ ነው። ገና እስከ 6 ሰዓት ድረስ ነው የምንቆየው። ምናነሳቸው አሁንም ጉዳዮች አሉ። ሰዓቱ እየሄደ ነው በጣም። ሌሎች ነገሮች እናንሳ። እሺ እስቲ ቀጥያ። በካናዳ ሀገር በአንድ ሆስፒታል ውስጥ የተሞከረ ሙከራ ነው ከውሾችን በመጠቀም ያው እንግዲህ ከውሾች ጋር የሚኖሩ ሰዎች ውሾች የሚያሳድጉ ሰዎች የተለየ አይነት ጠቀሜታ ያገኛሉ። አይደለም ብዙ ይነሳል፣ ውሻ በራሱ የሆነ የሚጨምረው አይነት ነገር ስላለ ማለት ነው። እና ይሄንን ውሾች ቴራፒ እንዲያደርጉ ህመምተኞችን ለምሳሌ በጣም ከፍተኛ የህመም ስሜት ላይ ያሉ ሰዎች የሚያረጋጓቸው ነገሮች ይኖራሉ። ለምሳሌ አንደኛው የሚወዱትን ሰዎች ማግኘት ሊሆን ይችላል፣ ማቀፍ ሊሆን ይችላል፣ በቃ መታቀፍ፣ እንደዚህ ትሪት መደረግ ያለባቸውን የበሽታ ህመም ሊቀንስ ይችላል። አሁን ለምሳሌ በጣም የሚያደንቋቸው ሰዎች እንደዚህ የሄዱ ይጎበኛቸዋል አይደለም ሆስፒታል የሄዱ ይሄም
ልክ እነሱ ጎብኝቷቸው ከሄዱ በኋላ የሚታዩባቸው የበሽታይ ስሜቱን ለውጥ የሚቀንሱ ነገሮች ይታያሉ። እና ይሄ አንድ መርፊ የሚባል ውሻ ነው። እና እነዚህ በዚህ ሆስፒታል ውስጥ የተኙ ሰዎች ጋር እየሄደ ከሰላሳ ደቂቃ በፊት እሱ ከመሄዱ ከሰላሳ ደቂቃ በፊት የሚሰማቸው ስሜት ለምሳሌ የጀርባ ይሆናል ከህመማቸው ጋር በተያያዘ ሬት እንዲያደርጉ ነው። ከአስር በቃ ወይ ዘጠኝ ወይ ስምንት እንዲያደርጉ ማለት ነው ነጥብ ይሰጣሉ፣ የሚሰማቸውን የበሽታ መጠን ማለት ነው። ከዛ የጭንቀት የድብርት እና ይሄ ስሜታቸውን በአጠቃላይ የሚሰጡባቸው ዝርዝሮች አሉ። እና ከሰላሳ ደቂቃ በኋላ ደግሞ ውሻው ዝም ብሎ ይመጣል። በቃ እሱን ይነካኩታሉ፣ ያጠገባቸው ይተኛል ለአስር ደቂቃ ያክል ማለት ነው። እንደዛ ይደረጋል። ከዛ በኋላ ይሄዳል። እሱ ከሄደ በኋላ ደግሞ ከዛ ሰዓት ጀምሮ እስከ ሰላሳ ደቂቃ ባለው የስሜታቸው የህመም ስሜታቸው እንዴት ተሰማቸው ተብሎ ነው ጥናት የሚደረገው ማለት ነው። እና በተገኘው ውጤት በሚገርም ሁኔታ ውሻው ከሄደ በኋላ ወደ 43% የሚሆኑት የሚሰማቸው ህመም ቀንሶባቸዋል። ይሄ ማለት እንግዲህ እስከ ግማሽ በቃ በጣም በኃይል የሚያማቸው ከነበረ የእሱ ግማሽ አይነት ደግሞ ስሜቱ ቀንሶላቸው የተገኙ ናቸው። ከዛ በኋላ ደግሞ በጣም ይሄ በሽታው በራሱ የሚያስጨንቅ አይነት ስሜት ያለባቸው ሰዎች ደግሞ 48% የሚያስጨንቃቸው ስሜት ቀንሶላቸዋል። ስለዚህ ልክ ለእንደዚህ አይነት ቴራፒ ተብለው የሚሰለጥኑ ውሾች ይኖራሉ ማለት ነው። በቃ በጣም ሰዎች የሚጠጉ ሰዎች ጋር የሚተኙ የሚተሻሹ በቃ ፍቅር የሚሰጡ አይነት ውሾች ማለት ናቸው። እና ይሄም እንግዲህ በቀጣይ ጥሩ የሆነ ደግሞ ነገር ይዞ ሊመጣ ይችላል ማለት ነው። ደስ ይላል በጣም በጣም በጣም። እሺ ስለ የእንቅልፉን ጉዳይ ላንሳ። የጥናቱ ጉዳይ አልከን? እሺ እንግዲህ ይሄ በሁለት ሰዎች ላይ የተደረገ ጥናት ነው። እንዴት ነው የአተኛኘታችሁ ሁኔታ ምን ይመስላል የሚል ነው። የሃርቫርድ ሜዲካል ስኩል ነው ጥናቱን ያስጠናው። እና አንደኛ ነገር ከተጠየቁት ውስጥ ከአምስቱ ሰዎች ሁለቱ ናቸው በቃ አሪፍ እንቅልፍ ነው ሁሉ የምተኛው የእንቅልፍ ደረጃቸውን በጣም አሪፍ ብለው የፈረጁት። ስለዚህ አብዛኛው ሰው በቃ ምን እንቅልፍ ሁኔታ ልክ አይደለም የሚል ሰው ይበዛል ማለት ነው። እንግዲህ ሁሉም አድማጮቻችንም የራሳቸውን መገምገም ይችላሉ። በአማካይ ሰዎች 4 ሰዓት ላይ እንደሚተኙ ነው በጥናቱ ላይ የታየው። በእነዚህ 2000 ሰዎች ላይ 1/5 የሚሆኑ ሰዎች ግን ከ4 ሰዓት በኋላ የሚተኙ ናቸው። የአማካዩ ነው 4 ሰዓት እንጂ ከዛ በኋላ የሚተኙ ናቸው። ሌላው የታየው ነገር በጣም የሆነ ሁሉም ነገር ጨላልሞ ወይስ ደግሞ ትንሽ ብርሃን ኖሮ ብተኙ ትመርጣላችሁ የሚለው አሁን ያንቺ ምርጫ ምንድን ነው? እንዳለ ጨለም ሙሉ በሙሉ 29% ናቸው። 36% ትንሽ ብርሃን ቢኖረው ብለዋል። ስለዚህ ትንሽ ብርሃን ቢኖር ያሉና ይበልጣሉ ማለት ነው። ከመተኛታችን 1 ሰዓት ነው ግማሽ ሰዓት በፊት ሁሉ ነገራችንን ለመጨረስ እንሞክራለን ብለዋል። ይሄ ጥርሳቸውን መቦረሽ፣ ሴቶች ደግሞ በብዛት ከቆዳ ጋር ያለ ነገር የሚቀባቡት ነገር ካለ የሚያዩት ቴሌቪዥን ወይ የሚመለከቱት ነገር ሶሻል ሚዲያም ከሆነ በቃ ከመተኛታችን 30 ደቂቃ አስቀድሞ ሁሉም ነገር እንድማጠናቀቅ እንፈልጋለን ያሉ ናቸው። ከሶስት ሰዎች ሁለቱ እንቅልፍ ቶሎ ወደ እንቅልፍ ለመሄድ እንቸገራለን ብሏል። እና ምክንያቱ ደግሞ ስለ ቀጣይ ሁኔታ በማሰብ ነው። ወይኔ ነገ ደግሞ ለካ እንትን መሄድ አለብኝ፣ ነገ ደግሞ የከሌም ደግሞ ለካ ብድር ደግሞ መክፈል አለብኝ። አንቺ የምታስቢው ነው። ይህ ሁሉ የማያስተኛቸው ናቸው። በጣም የሚያሳስባችሁ ሲባሉ ሰዎች 42% እየተጠቀሰው የቤተሰብ ጉዳይ ነው። የልጅ እንደዚህ በተለይ የልጅ እንደዚህ ልጅ ፈተና አለው ነገ ትምህርት ቤት እንዴት ነው የሚሆነው፣ እንደዚህ የሚል ከቤተሰብ ጋር የተያያዘ ነገር ነው። 41% ከስራ ጋር
የተያዘ ጉዳይ ነው። በጥናቱ ላይ እንደታየው በአማካይ ሰዎች በሌሊት ሁለት ጊዜ ይነቃሉ። ይሄ በጣም ብዙ የሚባል ነው። 29 ከመቶ የሚሆኑ ሰዎች አንድ ሶስተኛው እንደማለት ነው እስከ 5 ጊዜ ድረስ ይነቁ ይችላሉ ተብሏል። ሌሊት ላይ ከሚነቁት ከነዚህ ከሰዎች ውስጥ 37 ከመቶዎቹ እንደነቃን ወዲያው መተኛት እንችላለን ብሏል። ችግር የለብንም ብሏል። 45 ከመቶዎቹ መጽሐፍ እናነባለን ብሏል። 44 ከመቶ የተጠቀሰው ቴሌቪዥን እናያለን። 38 ከመቶ ሙዚቃ እንከፍታለን ብሏል ከነቁ በኋላ። እና በአማካይ እነዚህ ቶሎ መተኛት የሚከብዳቸው ሰዎች በአማካይ 30 ደቂቃ ይወስድባቸዋል ተብሏል መልሶ ለመተኛት። እና ይሄ ሌሊት የመንቃት ነገር የብዙ ሰዎች ችግር ነው ማለት ነው። አብዛኛው ሰው ላይ ያለ ነው ሌሊት መንቃት።